በዚህ በላንጋኑ ሃይቅ ላይ ነው የምንገኘው። በዚህ በአብጃታ ፓርክ ሃይቅ ውስጥ ነው ያለነው። ወደ 463 የአዋፋት ዝርያዎች ይገኛሉ። እንግዲህ ከአብጃታ ሻላ ሃይቆች በራይ ፓርክ አሁን ያለንበት ቦታ የአብጃታ ሃይቅ የሚባል ቦታ ነው። አሁን በሻሸመኔ ከተማ እንገኛለን። በሻሸመኔ ከተማ ውስጥ ደግሞ ዞር ዞር ያለን የከተማውን እይታዎችን እየቃኘን ወደ እናንተ እናደርሳለን። አሁን በባሌ ሮቤ ከተማ ደርሰናል። እንደምታያስ ደግሞ እዚህ ጋር የሶፍዑመር መካነ ቅርስ ይገኛል። በጣም ወደ 16 ኪሎ ሜትር ያክል ረጅም ነው ወደ ውስጥ። በባሌ ደግሞ እንግዳ ሲመጣ መቀበያችን ገንፎ ነው። ገንፎ፣ ጽኮ። እሺ። ዋው! ዛሬ ደግሞ ለየት ነው። ምን? እሺ። ምገርም ነው። ዘሪሁን ማ